ሉሲ ኢንተርቴይንመንት ኤንድ ፕሮሞሽን ካምፓኒ ተወዳጅነትና አድናቆትን ያተረፉ የአማርኛ ፊልሞችን በተለያዩ የአውሮፓ ከተሞች ማሳየት መጀመራችን ሲንገልጽላችሁ በታላቅ ደስታ ነው። በስዊድን ለሚገኙ ለአማርኛ ፊልም አፍቃሪያን የመጀመሪያውን ፊልም ጽኑቃ የተሰኘውን ልብ አንጠልጣይ የፍቅር ፊልም ለእይታ በ8th of March በ5:30 p.m. ላይ ይዘንላችሁ የምንቀርብ ሲሆን እንዲሁም ደግሞ በ9th April 2015 በተመሳሳይ ሰዓት በአስቂኝነቱ በተመልካች ዘንድ አድናቆትን ያገኘውን የአርበኛው ልጅ የተሰኘውን የኮሜዲ ፊልም እንደምናቀርብ ስንገልጽላችሁ በታላቅ ደስታ ነው። የመታያ ቦታ ኦሽታ ፎልክ ሙሴት የሲኒማ አዳራሽ ሲሆን ትኬት መስኮት ከ5 ፒኤም ጀምሮ እንደሚከፈት ለመግለጽ እንወዳለን። ሉሲ ኢንተርቴይንመንት ኤንድ ፕሮሞሽን ካምፓኒ